እንዴት አደራችኋል? ይህ የጸጉር ቲቶሪያል ቪዲዮ ሳይሆን የበርዝዴይ ቭሎግ ነው፣ ግን ያው ቲቶሪያል መሆን ይችላል። አንድ ፈተና ጊዜ ስለሆነ ምንም በርዝዴይ ማክበር አይቻልም እና ካምፓስ ውስጥ ነበርን። ሶ ድሬስ አፕ ማድረግ እና ምሳ መብላት ወዝ ዘ በርዝዴይ ሴሌብሬሽን ፕሮግራም። ሶ ያ ዲስ ኢዝ ሚ ድሬስድ አፕ ሉኪንግ ኪዩት። እዛ ለምሳ የወጣው ኢንስተንትሊ ነው ሹራቤን ሪግሬት ያደረኩት። ሀዋሳ ፀሐይ ነው እና እዚህ ጋር ያ ምግቡ ተበልቶ አለቀ። ያኔ ነው ሪከርድ ማድረግ ትዝ ያለኝ። እንደዛ ቀኑ አለቀ ሳላጠና ነው።